ክቡራንና ክቡራን የዛሬው ፕሮግራማችን በሀገራዊ ሴ የሚደርስ የሰመር ኤክስቼንጅ ፕሮግራም 23/24 ላይ ያለውን ይዘንላችሁ ቀርበናል። አብሮነታችሁን ላይክ፣ ሰብስክራይብ እና ሼር በማድረግ ትገልጹ ልዘን ስንጋበዛችሁ ሞስት ኢምፖርታንት የሆነ ዜና አለ። ይህም ፋይናል አፕሊካንቶች በ2024 ላይ ሳመር ኤክስቼንጅ ፕሮግራም ላይ አሁን ላይ አቬለብል ሆኗል ማለት ፉሊ ፈንድ የሆነ የሳመር ኤክስቼንጅ ፕሮግራሙ ዩናይትድ ስቴትስ ቦይ እና ፊሜል ወንዶችንም ሴቶችንም የሚያጠቃልል ነው ማለት ነው። ኤቭሪቲንግ ኢዝ ከቨር የሚደረገው ይህ የአሜሪካ ስኮላርሺፕ ዩር ኤርክራፍት ፉድ ስቲፐድ ሎዲንግ ሌሎች ሚስላኒየስ ወጪዎችን ሄልዝ ኢንሹራንስ እና የቪዛ ፊ አጠቃላይ ከቨር እንደሚያደርግላችሁ ገልጿል ማለት ነው። በዩኒቨርሲቲ ኦፍ ማቻሳስ አማች ዊል ሃስ እንደ ሱስ የሚባል ነው። ሎዲንግ ፕሮግራም ላይ ነው። ቦስ ፕሮግራሞች አሉት፣ የፊሜል አፕሊካንት እና ሜል አፕሊካንት የሚባል። ስለዚህ የሱሲ ስቱደንት ፕሮግራም ስትማሩ የተለያዩ ዲፓርትመንቶችን አውቶላቸዋል ማለት ነው። ስለዚህ ሊደርሺፕ ፐብሊክ ፖሊሲ ፕሮግራም ላይ ኑን ይሁን በጣም ታዋቂ የሆነውና አሜሪካን ኢንስቲትዩት ላይ ዌልካም ተብላችሁ የምትቀበሉት ዲፓርትመንት ነው ማለት ነው። ባክግራውንዳችሁ ኤክስፕረስ የሚያደርግና በዚህ በፐብሊክ ፖሊሲና ፕሮግራም ላይ ማጥናት የምትፈልጉ በተለይ በጣም የታወቀ ዩኒቨርሲቲ ስለሆነ ቹዝ ማድረግ ትችላላችሁ ማለት ነው። ቅድም እንደገለጽኩላችሁ ቤኔፊት ኦፍ ፕሮግራሙ ራውንድ ወይ የሆነ ኤርክራፍት አለው፣ አኮሞዴሽን አለው፣ የዩኒቨርሲቲ ውስጥ ዶርሚተሪ ይሰጣችኋል ነው፣ የሜልፊ አለው፣ መንዝሊ የኪስ ገንዘብ ፖኬት መኒ ምን የሚባለው አለ፣ ሄልዝ ኢንሹራንስ እና J1 ቪዛ ማለት የስቱደንት ቪዛ አለው። ሌላው ደግሞ ሎኬትድ ቱር አለ። ሌላው ፍሪ ቱ የሆነ ፓኬጅ አለ፣ ሲክስ ፍላክስ እና ሌሎችም ወጪዎችንም የሚሸፍን ሲሆን ዋን ዊክ የምትማሩት ቦስተን፣ ኒውዮርክ፣ ዋሽንግተን ዲሲ እና የቨርጂኒያ ላይ ነው ማለት ነው። ኤሊጂብል ክራይቴሪያውን ስንመለከት እንግሊዝኛ ፕሮፊሽንሲ ሪኳይርድ ነው ማለት ነው። ቶፍል እና ኤልቲኤስን ግዴታ እንደ ሪኳይርመንት የሚይዘው ስለሆነ ሊኖራችሁ ይገባል። ሌላው ኢንተረስትድ የሆነ የፐብሊክ ፖሊሲ ሜኪንግ መሆን አለባችሁ። ቅድም እንደገለጽኩላችሁ እዚህ ከላይ ላይ ስክሪን ላይ እንደምትመለከቱት ሊደርሺፕ እና ፐብሊክ ፖሊሲ ፕሮግራም ላይ ኖ ይህ የሱሲ ስተዲ የሳመር ኤክስቼንጅ ፕሮግራም ማለት ነው። ስለዚህ እናንተ ፐብሊክ ፖሊሲ ሜከር ላይ መሰልጠን የምትፈልጉ በሙሉ ላይክ ጥሩ ውሳኔ ነው ማለት ነው። እድሜያችሁ ወሳኝነት አለው። ከ18-25 ዓመት የእድሜ ጋፕ ውስጥ መሆን አለባችሁ። በዚህም መስት ኢንሮል መሆን አለባችሁ ለአንደር ግራጁዌት ማለት። ይህ ማለት ደግሞ የሃይ ስኩል ዲፕሎማችሁን ያጠናቀቃችሁ ኦሬልስ ሃይ ስኩል ዲፕሎማ ኦልሬዲ ያላችሁ መሆን ይጠበቅባችኋል ይላል። የኮሌጅ ወይ ዩኒቨርሲቲ ፈርስት እና ወይም ሰከንድ ኦር ሰርድ አር ኤሊጂብል ቱ አፕላይ ነው። የመጀመሪያ ሁለተኛ ኦር ደግሞ ሶስተኛ ዓመት ተማሪ ከሆናችሁ 25 ዓመት ድረስ ገደብ ስለሚል ያው ትችላላችሁ ማለት ነው። እድሜ ገደባችሁ ማይወሰናችሁ ከሆነ ማለት ነው። ስለዚህ አንደርግራጁዌት ኮርሶችን የወሰዳችሁ ሪተርን ቱ ደ ኔሽን ማለት ይህንን ሴሚስተር ከጨረሳችሁ በኋላ ወደ ነበራችሁበት ሀገር መመለስ ይኖርባችኋል። ይሄ እንደ ግዴታ እንደ አንድ ሪኳየርመንት ነው። ከዚህ በፊትም የአሜሪካን ዩኒቨርሲቲ ስኮላርሽፕን ስጠቅስላችሁ እንደ አንድ ሪኳየርመንት እያመጡት ነው። ምክንያቱም ሰዎች በዛው እየጠፉ ስለሆነ ተማሪዎች ግዴታ ያስፈርሟቸዋል ማለት ነው። ሌላው ደግሞ የላንጉዌጅ ቴስት ሪዛልት ሪኳየር የማይሆንባቸው አሉ። የሚፈልጉት እንግሊሽ ፕሮፌሽንሲ ስለመቻላችሁ ነው ማለት ነው። ስለዚህ እንዴት ማመልከት ይችላሉ ለምትሉ ደግሞ ሳይት አለው። እኔ እዚህ ዲስክሪፕሽን ቦክስ ላይ የሚገልጽላችሁን ሳይት ክሊክ ስታደርጉት ቀጥታ ወደ ማመልከቻ ሊንኩ ይወስዳችኋል ማለት ነው። ይህ የማመልከቻ ሊንክ መጀመሪያ እናንተ አካውንት ሊኖራችሁ ይገባል፣ ኢሜል አድሬስ ማለት ነው። ኢሜል አድሬሳችሁን ታስገባላችሁ። ይልቅ ኢንዲኬት የተደረገው ሬድ ስታር ያለባቸው እነዚህ ግዴታ ናቸው ማለት ነው። ስለዚህ የመጀመሪያው ዊች ፕሮግራም አር ዩ አፕላይንግ የሚለው ሊደርሺፕ ኮምፒቲቲቭ ፐብሊክ ፖሊሲ ሜከር ላይ ነው ወይስ ያንግ ወመን ሊደርሺፕ ነው? ይሄ ለሴቶች ብቻ ነው ወይስ ቦዝ ላይ ነው? አሁን ለሴቶች ብቻ ሴቶች ከሆናችሁ አመልካቾች ይሄንን፣ ወንዶች ከሆናችሁ ሊደርሺፕ ይሄ ነው። ሴቶች ደግሞ ሁለቱንም ማድረግ ትችላላችሁ ማለት ነው። ይሄንንም ይሄንን ማለት ነው። ወንዶች ግን ይሄኛውን የመጀመሪያውን ብቻ ነው የምትችሉ ማለት ነው። ስለዚህ ዲስ ፈርስት ይር ታይም ኦፍ ደ ሱሲ ፕሮግራም፣ አሁን ይሄ የፈርስት ታይም ነው አፕላይንግ ስታደርጉ ኖ ከሆነ ፕሊስ ፕሮቫይድ ደ ኔም ማለት የመጀመሪያ አይደለም
ሁለተኛ የሶስተኛ ነው ከተባለ ከዚህ በፊት ያመለከታችሁን ፕሪቪየስ አፕላይ ያደረጋችሁትን ትጠቀሳላችሁ ማለት ነው። ነገር ግን አብዛኞቻችሁ ሆፕፉሊ የስ ነው የሚሆነው፣ ምክንያቱም ኢትስ ዩር ፈርስት ታይም ነው ማለት ነው። ሀቭ ዩ ኤቨር ቢን ሴሌክትድ ኦር እንደ በዩኒስ ገቨርንመንት ላይ የፈንድ ኤክስቼንጅ ፕሮግራም ላይ አድርጋችሁ ታውቃላችሁ፣ ሆናችሁ ታውቃላችሁ የሚለው ኖ ነው መልሳችሁ የሚሆነው። ምክንያቱም የስ ከሆነ መልሳችሁ ስሙን ሴሌክት የተደረገባችሁ ያረጋችሁ ፕሮግራም ምንድን ነው እና ፓርቲሲፔት ያደረጋችሁት ሪስፖንስ ብላችሁንም ጭምር አንድ ላይ ትገልጻላችሁ ማለት ነው። ካልሆነ ደግሞ ኖ የሚለው መልስ ትጽፋላችሁ ማለት ነው። ናሽናሊቲ ከረንትሊ ዩ ሆልድ ኦን ቫሊድ ሄድ ማለት ምን አይነት ናሽናሊቲያችሁ ምንድን ነው? እኛ ኢትዮጵያ ስለሆነ ኢትዮጵያን ለምንለው ማለት ነው። እዚህ ኔክስት የሚለውን እንገልጻለን ማለት ነው። ተመልካቾቻችን እየተከታተላችሁ የምትገኙት የፍሪ ስኮላርሺፕ ኦፖርቹኒቲ ፕሮግራማችንን ነው ማለት ነው። ወደ ቀጣዩ ገጽ ስናልፍ ይሄ ነው የሚመጣው ማለት ነው። ይሄኛው አፕሊኬሽን ፎርሙ ቀጣይ ገጽ ነው። ይሄኛው የመጀመሪያው ኤ ይላል፣ ከረንት አካዳሚክ ኢንስቲትዩት ሲቲ እና ኔሙን ይላል። ከረንትሊ እናንተ የምትማሩት የት ነው? ከዛ ነው ካንዲዴት የፉል ኔማችሁን፣ ሰርኔም፣ ጊቨን ኔም፣ ጀንደራችሁን ሜል ኦር ፊሜል ነው ለኢትዮጵያ የሚሆነው። ሌሎቹ ከዚህ በታች ያሉት እኛን ሀይግ ትራንስጀንደርም ሆነ ምን ኢትዮጵያ ውስጥ የሚፈቀድ ስላልሆነ ማለት ነው። ዳይመንዝ እና ይሩን የትውልዳችሁን እዚጋ ትጽፋላችሁ። ሲቲ ኦፍ በርዛችሁን እንደዚሁ ማለት ነው። የተወለዳችሁበትን ቦታ የተወለዳችሁበትን አገር ኤፍ ላይ ከዛ ደግሞ ሲቲዝንሽፓችሁን ፕራይመሪ ሲቲዝንሽፕ ሁለት ዱዋል አለውን አክቹዋሊ ኢትዮጵያ ዱዋል ስለማትቀበል ኢትዮጵያን ብቻ ነው እዚጋ የምትሉት ማለት ነው። ሌላ ደግሞ ሬሲደንሲ ነው። ሬሲደንሲያችሁ የት ነው? ላይክ አዲስ አበባ ኢትዮጵያ ኦር ደግሞ ሳምቲንግ ላይክ ኢትዮጵያ የሚለውን ነው እንትን የምትሉት። ኮንታክት ኢንፎርሜሽናችሁ ስትሬት አድሬስ አዲስ አበባ ላይ አለ አይ ቲንክ። ሰብሲቲያችሁና የስትሬት የአድራሻ ቁጥር አለ። ይሄ ስትሬት ነምበር የሚባለው ስትሬት ነምበሩን እዚህ ጋር ትጽፋላችሁ ማለት ነው። ኢንክሉዲንግ ዩር ሀውስ ነምበር ማለት ነው። ሲቲ ውስጥ አዲስ አበባ ነው። ከዛ ስቴት ፕሮቫይድ የሚለውን አዲስ አበባ ነው የምትሉት። ፖስታል ኮዳችሁን ፖስታ ኮድ ካላችሁ አላችሁ፣ ከሌላችሁ ግን ዚፕ ኮድ የአዲስ አበባን ዚፕ ኮድ ነው የምታደርጉት። 1000 ማለት ነው። ከንትሪ ኢትዮጵያ ነው። ፎን ነንበራችሁን እዚህ ጋር ትጽፋላችሁ። ኦልተርኔቲቭ ፎን ነንበር ኢንኬዝ ኦፍ ዲሬክት መደወል ከፈለጉ ሌሎች ሊያገኙኝ ይችላሉ ብላችሁ የምታስቡትን ከቤተሰቦቻችሁ የአንዱን ፎን ነንበር ማስቀመጥ ትችላላችሁ። ከዛ ኢሜል አድሬሳችሁ ቅድም መግባት የላችሁ እዚህ ጋር መጀመሪያ ላይ የገባችሁበት እዚህ ጋር ስትገቡ የገባችሁበት ኢሜል አድሬስ ነው የምትጽፉት ማለት ነው። አንድ አይነት ነው ከዚህ ጋር መሆን ያለበት። ኢመርጀንሲ ኮንታክት ነው የምና ሪሌሽንሽፓችሁ ስሙንና ኢመርጀንሲ ኮንታክት ከእናንተ ጋር ያለችውን ሪሌሽንሽፕ ወንድም ወረህት ከሆነ ሲብሊንግ ትላላችሁ፣ ወላጅ ወይ እናት አባት ከሆነ ደግሞ ፓረንት ትላላችሁ፣ ወይም ፍሬንድ ወይም ሪሌቲቭ እናንተ ሪሌሽንሽፓችሁን የጻፋችሁ ትጽፋላችሁ። ከዛ ስልክ ቁጥሩን የኢመርጀንሲ ኮንታክታችሁን ስልክ ቁጥርና ኢሜል አድሬሱንም እዚህ ጋር ትሞሉታላችሁ ማለት ነው። ሌላው የኮቪድ-19 ቫክሲኔሽን ስታተስ ነው። ሀቭ ዩ ኤቨር ቢን ፉል ቫክሲኔትድ አጌንስት የኮቪድ-19? ወየስ ወየ ኦ ኖ ነው ማለት ቫክሲኑን ከወሰዳችሁ ክትባቱን የስ ነው፣ ካልወሰዳችሁ ደግሞ ኖ ነው። ከዛ ወደ ኔክስት ስቴፕ ትሄዳላችሁ ማለት ነው። እኔ ኔክስት ስቴፕ ያላስኬደኝ ይውላችሁ ግዴታ የማንዳቶሪ የሆኑትን ስላልሞላው ነው ማለት ነው። ኔክስት ስቴፕም የሚጠይቀውም ከሞላችሁ በኋላ ቀጥታ ወደ ሰሚሽን ነው የምትሄዱት ማለት ነው። እኔው ኔክስት ስቴፕ ልጨርስ ነው፣ ወደ ሰሚሽን እንሄዳለን ማለት ነው። ኦኬ፣ እሺ። እዚህ ጋር እንደምትመለከቱት ልክ እኔ ያኛው ሞልቼ ስጨርስ መጣ። ቫክሲን ወስጃለኝ ስለው ይሄ መጣ። ስለዚህ ቡስተርድ ነው። ከዛ በኋላ ሰከንድ ቫክሲኑን ወስደሻለኝ ነው። የስ ካልወሰዳችሁ እናንተ ይሄ አይመጣም ማለት ነው። ከዛ በኋላ መቼ ነው የተወሰደው ለሚለው ሞልቻለኝ። ከዛ ወደ ኔክስት ስቴፕ እንሄዳለን ማለት ነው። ኔክስት ስቴፑ ይሄ ይመስላል። የትራቭል ስቶሪ ነው። ሀቭ ዩ ኤቨርም ትራቭል ዩናይትድ ቢፎር? ኢፍ የስ እንትን ነው። ስለዚህ የእናንተ ኖ ነው ሊሆን የሚችለው። መቼ ምናምን ትሪፑን የት ነው እንክልድ ያደረጋችሁት የሚለውን ስለሚቀጥል ማለት ነው። ሀቭ ዩ ኤቨር ትራቭል አደር ካንትሪ ቢሳይድ ዩኤስኤ? አክቹሊ የስ ካላችሁት አውትሳይድ ኦፍ ፕሊስ ትራይ ኦል ትሪፖች ይላል። ስለዚህ ኦል ትሪፑን እዚህ ጋር ትገልጻላችሁ ማለት ነው። ፋሚሊ ሬሲደንት አላችሁ ዩናይትድ ስቴትስ ላይ?
የሚል ነው ካላችሁ አዎ አለን ብላችሁ ግን ፓረንት ሲብሊንግ ነው ወይስ ምን ማን ነው የሚለውን ግዴታ መዘርዘር ይኖርባችኋል ማለት ነው። ከዛ ኔክስት ላይ እናመጣለን ማለት ነው። ይሄንን አክቹሊ ኖ ነው ማለት ያለባችሁ የእናንተ ስለሆነ እየሞላን ያለ ነው። ቀጣይ ዴት ኦፍ ኤክስፒሪየንስ ይላል። ካንዲዴት ኤክስፒሪየንስ ይላል። ከረንት ኤዱኬሽን ኤክስፒሪየንስ ይላል። ግዴታ ነው። ፕሊስ ፕሮቫይድ ዲቴል ዩ ከረንት ኤዱኬሽናል ኤክስፒሪየንስ ይላል። ምንድን ነው ኤክስፒሪየንሳችሁ? ምንድን ነው ከነ ኪሙሌቲቭ ጂፒያችሁ ይላል። አሁን ላይክ እናንተ ምንድናችሁ? ሃይስኩል ዲፕሎማ ነው አይደለ? ሃይስኩል ዲፕሎማ ዲፕሎማ የሚል እንትን ነው። ኪሙሌቲቭ ጂፒኤ ኪሙሌቲቭ ጂፒኤ ስንት ነው? ኪሙሌቲቭ ጂፒያችሁ እናንተ ኪሙሌቲቭ ጂፒያችሁን እንትን ትላለች። ፕሪቪየስ ኤጁኬሽን ካላችሁ ፕሪቪየስ ኤጁኬሽን ካለ ላይክ ሃይ ስኩል ዲፕሎማ ኦር ሰምቲንግ ኤግዛምፕል ላይ ነው የሚለው። ኦልሬዲ ሃይ ስኩል ዲፕሎማ ስለሆነ ይሄ ያልኩት እንትን አትሉ ማለት ነው። ስኮላርሽፕ ሃቭ ዩ ኤቨር ቢን አዋርድ ስኮላርሽፕ ነው። ምክንያቱም ሪኳየርመንቱ ላይ ቅዴታ ይገልጻ ማለት ነው። ይሄኛው ማንዳቶር ስላልሆነ ሬድ ስታር ስለሌለበት ኪውን አልፈዋለሁ ማለት ነው። ሜምበርሽፕ አሶሲሽን እና አክቲቪቲ ያለ ፕሊስ ሊስት ኦፍ ሜምበርሽፕ አሶሲሽን እነዚህ አክቲቪቲ ፓርቲሲፔን ስለዚህ እኔ እንደዚህ ብዬ መልሻለሁ። እናንተ ካላችሁ ያው ትገልጻላችሁ ማለት ነው። ይሄኛው ግዴታ ነው ያላችሁ ሀይ ስኩል ምናምን የሚለውን ጂፒኤው ላይክ እኔ ኤግዛምፕል ነው እየሰጠዋችሁ ያላችሁት። አያሳልፋችሁም። ኢቨን ኔክስት ስትሉት አያስኬዳችሁም፣ ይመልሳችኋል። ስለዚህ ይህንን ኔክስት እንደዚህ እንላለን። ኔክስት ስንል የፓረንት ጋርዲያን ነው። ፕሮቫይድ ኔም ሪሌሽንሽፕ ዩር ፓረንት ጋርዲያን ያላችሁን ቴሌፎኑን ምናምን ይላል። ስለዚህ እኔ ፓረንት ጋርዲያን የለኝም። ፕሮቫይድ ኔምን ሪሌሽንሽፓችሁን ከእናንተ ጋር ኦኩፔሽኑ ምኑን እዚህ ጋር ትጽፋላችሁ። አድሬሱን ዲፍረንት ከእናንተ ጋር ልዩ ከሆነ ነው ከእናንተ ጋር እንትን ከሆነ የእናንተ ጋር ተጽፋላችሁ። ቴሌፎን ነምበሩን፣ ኢሜይሉ እና ሌላው ደግሞ ኢሚዲየት ፋሚሊ ሜምበራችሁን ማለት ፓረንቱም ሊሆን ይችላል፣ ጋርዲያን ሌላ ካለ ሲብሊንግም ሊሆን ይችላል። ዩኤስ ገቨርንመንት ላይ ፈንድ ኤክስቼንጅ ፕሮግራም ያለው ማለት ነው። ፓርቲሲፔትድ የሆነ ኤኒ ነው የሚለው ኤኒ መጽፍ፣ ከዛ ኔክስት ታደርጋላችሁ እያለ ይቀጥላል ማለት ነው። የዛሬው ፕሮግራማችን ይህን ይመስላል። በዩናይትድ ስቴትስ ኦፍ አሜሪካ እየተሰጠ የሚገኘውን የአንደር ግራጁዌት ፕሮግራም ስኮላርሺፕ ይዘንላቸው የቀረብነው ፕሮግራምን ይህንን ይመስላል። አሞላሉን ከሞላ ጎደል ያየኑ ነው ማለት ነው። የሚቸግራችሁ ነገር ካለ ግር ያላችሁ ነገር ካለ ቴሌግራም ቻናችን ሌላችን ላይ ጻፉልን፣ ኮሜንት ቦክሳችንም ላይ አስፍሩልን፣ እኛ መልስ እንሰጣችኋለን ማለት ነው። ስለዚህ ሳምፕል ነው የምናሳያችሁ። ሳምፕሉን አሳይተናችኋል። አብሮነታችሁ ስለገለጻችሁልን እያመሰገንን መልካም እድል ተመኘንላችሁ። አመልካቾች ሰላም።